በዛሬው መሰናዷችን አሳዛይ ዜና ተሰምቷል በሐዋሳ ከተማ በተኛበት ሆቴል በተተኮሰ ጥይት ወጣቱ ህይወቱ አልፏል ያሳዝናል አገር ሰላም ብሎ በተኛበት ህይወቱ ማለፉ ያሳዝናል ስለ አማማቱ ጉዳይም ብዙዎችን ግር አጋብቷል ወጥቶ ከመቅረትና ከድንገተኛ አደጋ የሰውራችሁ እያለን ሙሉ ዝርዝር መረጃውን ተሰሙታላችሁ ሌላኛው መረጃችን ፓስተሩ ኃጢአተኛ ሰው በረገጠው መሬት አለራመድን በማለት ምእመኑን ተሸክሞ እንዲወስዱት ማስደረጉና ተሸክሞ ሲወስዱት ያለበት ምስል በማህበራዊ ሚዲያ ላይ ከተሰራጨ በኋላ ህዝበ ክርስቲያኑን አስቆጥቷል እሱ እስከ ኃጢያት ነጻ ሆኖ ነው እኛን ናችሁ የሚሉ ድምጾችም እየተሰሙ ይገኛሉ የዚህ ፓስተር አነጋጋሪ ተግባር ይህ ብቻ አይደለም ሙሉ መረጃውን ተሰሙታላችሁ በቅጥረ ቤተ የፕሮቴስታንት ዝማሪ በመዘመርና በመቅረጽ ቅድስት ቤተ እግዚአብሔርን ያሳዘነች እህታችን ቀሚስና ነጠላ ለብሳ በቤተ ክርስቲያን ግቢ ተገኝታ ጥፋቴን አምኛለሁ በድርጊቱም ተጸጽቻለሁ በእኔም በቤተሰቤም ስም ከልብ የመነጨ ይቅርታ ጠይቃለሁ ቄሱም ከእኛ መካከል የለበት ካለብቻ እሱ ሊወግራት ይችላል ሁላችንም ኃጢአት ሰርተናል የእግዚአብሔር ክብርም ጎሎብናል የሚል አስደናቂ መልእክትም አስተላልፈዋል ብዙዎቹንም አስደስተዋል ልጅቱም በቤተክርስቲያን ክርስቲያን ክስ ቀርቦባት በፖሊስም እየተፈለገች እንደነበረ ይታወቃል እሷም ራሷ ደብቃ የት እንዳለች አይታወቅም ነበር ፖሊስም ልጅቱን አሳልፋችሁ ስጡ እናንተም ወንጀለኞች ናችሁ ልጅቱ በደቦ ፍርድ ከሚደርስባት በፖሊስ እጅ ገባ ይሻላል የሚሉ ድምፆችም ተበራክተው ነበር ዛሬ ደግሞ በቤተክርስቲያን ክርስቲያን ውስጥ ተገኝታ በራሷ ስ ይድረስ ለኢትዮጵያ ህዝብ ስትል ያስተላለፈችው መልእክትና የቤተ ክርስቲያን አባቶች ያስተላለፉትን ሊሰማ የተገባ መልእክትም ትሰሙታላችሁ በሌላኛው መረጃችን ወጣት አምሮት ገብሩን የጠለፉ አምስት ወንጀለኞች ፖሊስ ተጠርጣሪዎቹን አራት ጊዜ የኦፕሬሽን ስራ ቢያካሂድም ተጠርጣሪዎቹ ከቦታ ቦታ በመዘዋወር ሊያዙ ሳይችል ቀርቶ በአምስተኛው ኦፕሬሽን በቁጥጥር ስር ውለዋል። ወጣት አምሮት ከእገታም ነጻ ወጥታለች ወደ ናፈቀችው ቤተሰቧም ተቀላቀላለች በደስታ ስትስቅም የተመለከቱ ጉዳዩ ያግባኛል ያሉ ሁሉ ደስታቸውንም ሲገልጹ ተመልክተናል እኛም ከዚህ ቀደም በወጣት ገብሩ መጠለፍ ጉዳይ መረጃ ወደ እናንተ አድርሰን ህዝቡ የተለመደውን ትብብር እንዲያደርግ ድምፅ እንድንሆንላ ጠይቀን ነበር ከእገታ ነጻ ሆና ቤተሰቦቿን ስትቀላቀል ስናይ ደስታ ተሰምቶናል ለወጣት ላምሮት አሁን በምን አይነት የጤና ሁኔታ ላይ ትገኛለች ቤተሰቦቿም ይድረስ ለኢትዮጵያ ህዝብ ሲሉ ያስተላለፉትም መረጃ አለ ሙሉ መረጃውንም ተሰሙታላችሁ ሌሎችም ቀሪ ያልተያዙ ወንጀለኞቹም ስላሉ የዘወትር ትብብራችሁ አይለያቸው ይህንን መረጃ ላይክ ሼር በማድረግ ቀሪ ወንጀለኞ ሰራተኞችም ወደ ህግ እንዲቀርቡ እናደርግ ሙሉ ዝርዝር መረጃውን ተሰሙታላችሁ በመግቢያችን ላይ ወደ አስደመጥናችሁ ወደ ሌላኛው መረጃችን ስናልፍ በቅጥረ ቤተ ክርስቲያን የፕሮቴስታንት ዝማሪ በመዘመርና በመቅረጽ ቅድስት ቤተ ክርስቲያንና እግዚአብሔርን ያሳዘነችው እህታችን በአውደ ምህረት በመገኘት ይቅርታ ጠየቀች የቅድስት ቤተ ክርስቲያን ስርዓት ዶግማና ትውፊት በጣሰ መልኩ በቅድስት ቤተ ክርስቲያን ቅጥር ዘልቃ በመግባት የፕሮቴስታንት ዝማሪ በመዘመርና በመቅረጽ በማህበራዊ ሚዲያ በማጋራት ማህበረ ምዕመኑንና እግዚአብሔርን ያሳዘነችው እህታችን በስተመጨረሻም በማህበረ ምእመናን ፊት በአውደ ምህረቱ ቁማ ስለፈጸመችው ስህተት ቅድስት ቤተ ክርስቲያንና ኦርቶዶክሳውያን ይቅርታ ጠይቃለች ይቅርታ የባህሪው የሆነው ቅዱስ እግዚአብሔር የምታመልከው ቅድስት ቤተ ክርስቲያንም ይቅርታ ደብዳቤ ተቀብላ ይቀርብላታለችም ቀሚስና ነጠላም ለብሳ በቤተ ክርስቲያን ቅጥር ግቢ ተገኝታ ጥፋቴን አምኛለሁ በድርጊቱም ተጸጽቻለሁ በእኔም በቤተሰብ ምስም ከልብ የመነጨ ይቅርታ መጠይቃለሁ እኔ ኤዶም ንጉሱ በሁለታ ቤተ ክርስቲያን በቀብር ስነ ላይ ለቀብር ሂጂ ስህተት ስለፈጸምኩ ያደረግኩት ድርጊት በሀገር ውስጥና በውጭ የሚገኙ ኦርቶዶክሳውያንም ስላስቆጣ እኔም ጥፋቴን አምኛለሁ በድርጊቱም ተጸጽቻለሁ በእኔም በቤተሰብ ምስም ከልብ የመነጨ ይቅርታ ጠይቃለሁ የአካባቢው ነዋሪ ደብሩና በሀገር ውስጥና ውጭ የምትገኙ ምእመናን ይቅርታ እንድታደርጉልኝ በልዑል እግዚአብሔር ስም እጠይቃለሁ ስትል የቅርታ ደብዳቤውን አስገብታ በአውደ ምህረት ላይ የቅርታ ደብዳቤዋን ለህዝብ ተነቡ ይቅርታ ተደርጎላታል በመግቢያችን ላይ ወደ አስደመጥ ናችሁ ወደ ሌላኛው መረጃችን ስናልፍ ፓስተሩ ኃጢአተኞች በረገጡት መሬት አልራመድም አለም በጊቱራይ ኬንያ የሪቫይቨል ቤተ ክርስቲያን ጆን ሞዋንጊን የተባለ ፓስተር የእግዚአብሔር አገልጋይ በኃጢአተኛ መሬት ላይ መሄድ ስለማይችል ሬንጅ ሮቨር 2023 ሞዴል እስኪገዙለት ድረስ ሁለጊዜ ጉባኤው ተሸክመውኝ ይሄዳሉ በማለት መሬት ሳይነካው በዚህ መልኩ እየተገለገለ ነው የሃይማኖት ተቋማት መሪዎች ለህዝብ አገልጋይ መሆን ሲገባቸውም ህዝቡን እንዲህ ላለ ኋላ ቀርነት ዳርገውታል ውዴ ጉራማይ ሚዲያ ቤት በዚህ ጉዳይ ላይ ሀሳብ አስተያየታችሁን ስጡበት በመግቢያችን ላይ ወዳስ ወደ ሌላኛው መረጃችን ስናልፍ በወይዘሪት አምሮት ገብሮ የጠለፋ ወንጀል ተጠርጣሪ የሆኑ አምስት ግለሰቦች በቁጥጥር ስር መዋሉን የደቡብ ሶወዶ ወረዳ ፖሊስ ጽፈት ቤት አስታወቀ የደቡብ ሰቀዶ ወረዳ ፖሊስ ጽፈት ቤት አዛዥ የሆኑት ሳጅን ጀንበር አስቻለው እንደገለጹት በቀን 0211215 ዓ ም ከምሽቱ አንድ ሰዓት ላይ በማህበራዊ ሳያት ቀበሌ ልዩ ስሙ ዘሙቴ በተባለው አካባቢ በግል ተበዳይ ወጣት አምሮት ገብሩ ላይ ተለፋ የፈጸመው ወጣት ያለው በለጠ የተባለ ግለሰብ ከሌሎች ግብር አበሮቹ ጋር በመሆን የጠለፋ ወንጀል በመፈጸማቸው በፖሊስ ክትትል እየተደረገባቸው እንደነበረም ጠቅሰዋል በዚሁም መሰረት ፖሊስ ተጠርጣሪዎችን አራት ጊዜያት የኦፕሬሽን ስራ ቢያካሄድም ተጠርጣሪዎቹ ከቦታ ቦታ በመዘዋወር መያሳይ ችል ቀርቶ በአምስተኛው ዙር የኦፕሬሽን ሙከራ በቀን 22 12 2015 ከምሽቱ አራት ሰዓት ላይ በመስቀን ወረዳ መሰረተ ወገራም ቀበሌ በተባለ ቦታ ተጠርጣሪ ያለው በለጠን አራት ግለሰቦች ጋር በቁጥጥር ስር መዋላቸውን አስታውቀዋል የወረዳ ፖሊስ ጽፈት ቤት ፈተ ጽፈት ቤት የመስቀል ወረዳ ፖሊስ የኦፕሬሽን ተግባር ያከናወነው ሲሆን የቡታጅራ ከተማ አስተዳደር ፖሊስ ጽፈት ቤት በመረጃ ስራው አስተዋጽኦ የነበረው መሆኑን በመግለጽ የወረዳው መንግስት ባለድርሻ ተቋማት ድጋፍ ክትትል ማድረጋቸውንም አመላክቷል ወንጀለኞቹ በህግ ቁጥጥር ስር ሆነው የምርመራ ስራው መጀመሩንና ተበዳይ አምሮት ገብሩ የህክምና ምርመራ ለማድረግ ወደ ጤና ተቋም መላኳን ጠቅሰው ተመሳሳይ የሆኑ ወንጀሎች ሲከሰቱ ማህበረሰቡ በማውገዝ ለፖሊስ ተባባሪ እንዲሆኑ ሲል መልእክቱን አስተላልፏል የደቡብ ሶዶ ወረዳ ሴቶች ህጻና ጽፈት ቤት ኃላፊ የሆኑት ወይዘሮ እስከ አሰፋ ሰፋ እንደገለጹት ድርጊቱ አስነዋሪ አሳፋሪ ተግባር መሆኑን ገልጸው የወረዳው ፖሊስ ከባለድርሻ አካላት ጋር በመሆን ወንጀለኛውን ለመያዝ ደከመኝ ሰለቼ ሳይሉ በቁጥጥር ስር በመዋላቸው ደስተኛ መሆናቸውንም ተናግረዋል በቀጣይም የተጠለፈችው ወይዘሪት አምሮት ገብሩ ሙያዊ የስነ ልቦና ድጋፍ ክትትል እንደሚደረግላት በመጠቆም ከባለድርሻ አካላት ጋር በመሆን የክስ ሂደቱን እንደሚከታተልም ገልጸዋል እኛም በዚህ ጉዳይ ላይ ከዚህ በፊት ወደ እናንተ መረጃ ያደረሰን እንደነበረ ይታወቃል የተጠላፊዋ ቤተሰቦችም ይህንን የምስጋና መልእክትም አድርሰውናል ይኸው ዛሬ የእናንተ የደጋጋዎች ጸሎትና ትብብር ተሳክቶ የደስታችን ተካፋይ ተሆኑ ዘንድ እስከ መጨረሻው ሌሎች ግብር አበሮችንም ትጠቁሙን ዘንድ በአክብሮት ለመግለጽ ወደድን በመግቢያችን ላይ ወዳስ መረጃ ሳልፍ ይህ ወጣት ተወልዶ ያደገው በሁላይ ዞን በአዴሳ ወረዳ ሲሆን አዋሳ ከተማ ባረፈበት አልጋቤት በተተኮሰ ጥይት ሆስፒታል ገብቶ ሲታከም ቢቆይም ህይወቱ አልፏል ያሳዝናል ይህ ተስፈኛ ወጣት አገር ሰላም ብሎ በተኛበት ቦታ ነው በተተኮሰ ጥይት ህይወቱ ያለፈው በቅርቡ የሚያውቁት ጓደኞቹም ሲናገሩ ደጌ ዋህና ሩቅ ሀሳቢ ከጠብ ይልቅ ፍቅርን የሚመርጥ ነው ሲሉም በድንገተኛ ህልፈተ ህይወት ሞት ምክንያት የተሰማቸውን ሀዘን ሲገልጹ ይህ ወጣትም እስካሁኑ አሳት ድረስ በማንና እንዴት እንደተገደለ በፖሊስ የተገለጸ ነገር የለም እሱን ለመግደል ታስቦ ጥይቱ ይተኮስ ለሌላ ሰው ለመግደል ታስቦ ይተኮስ የታወቀ ነገር የለም የቅርብ ጓደኞቹም ቤተሰቦቹ ፍትህ የሚሻ ጉዳይ ስለሆነ በከፍተኛ ጥንቃቄም የሞተበት ጉዳይ ምርመራ እንዲጀመርም እንጠይቃለን የጓደኛችን አሟሟት ማወቅም እንፈልጋለን መሰጠት አለበት የወንድማችን ደምን በከንቱ ፈሶ መቅረት የለበትም ሲሉም ተደምጠዋል እኛም በአሟሟቱ ዙሪያ የሚወጡ መረጃዎች እየተከታተለን ወንጀለኞች ወደ ህግ እንዲቀርቡ ቤተሰቦቹን ፍትህ እንዲያገኙ ያለሰለሰ ጥረት እናደርጋለን እኛም ወጥቶ ከመቅረትና ከድንገተኛ አደጋ ይሰውራችሁ እያለን ለመላ ወዳጆቹ ቤተሰቦቹ መጽናናትን ተመኝን የአሸንዳ የሙዚቃ ትርኢት አዘጋጅ በሁከት ማነሳሳት ተጠርጥሮ ፍርድ ቤት ቀረቡ ባለፈው ሳምንት ሐሙስ በአዲስ አበባ የአሸንዳ የሙዚቃ ትርኢት ያዘጋጁት የፊደል ላውንጅ ባለቤት አቶ ኤፍሬም ኤርሚያስ በዋና መዲናው ሁከትና በጥብጥ በማነሳሳት ወንጀል ተጠርጥረው ዛሬ ፍርድ ቤት ቀርበዋል አቶ ኤፍሬም በቁጥጥር ስር ያዋላቸው ፖሊስ ለምርመራ 14 ተጨማሪ ቀናት እንዲሰጠው ፍርድ ቤቱን ጠይቋል የተጠርጣሪው ጠበቆች ደግሞ ደንበኛቸው ቋሚ አድራሻ ያላቸው የቤተሰብም አስተዳዳሪ በመሆናቸው በዋስ እንዲፈቱ ተከራክረዋል ፖሊስ አቶ ኤፍሬምን በርእሰ መዲናው አዲስ አበባ ሁከትና ብጥብጥ በማነሳሳት ሀገርን ህገ መንግስታዊ ስርዓቱን በማወቅ ወንጀል እንደጠረጠራቸው ለችሎቱ ገልጿል ተጠርጣሪው የመንግስት ስርዓት ገጽታ ለማጠልሸት ሞክረዋልም ሲል ፖሊስ ለፍርድ ቤት አክሎ አስረድቷል የተጠርጣሪው ጠበቆች በበኩላቸው አቶ ኤፍሬም የአሸንዳ የሙዚቃ ትርኢት ያዘጋጁት በሚን የማዳራሽ እንደነበረ ጠቅሰው ሀላፊነት የወሰዱትም ለዚሁ ዝግጅት ብቻ እንደሆነ ዝግጅቱን በሰላም እንደተጠናቀቀ ለፍርድ ቤቱ አስረድተዋል በዚያኑ ዕለት በአዲስ አበባ ወሎ ሰፈር አካባቢ አካባቢ ተፈጠረ የተባለው ሁከትና ብጥብጥ የሙዚቃ ትርኢቱ ከተዘጋጀበት አዳራሽ ውጭ በመሆኑ ተጠርጣሪው እንደማይመለከተውና ሀላፊነቱንም ሊወስድ እንደማይችል ጠበቆቹ ተከራክረዋል በሌሎች ሆቴሎችና የመዝናኛ ስፍራዎችም ተመሳሳይ የአሸንዳ በዓል ዝግጅቶች እንደነበሩ ያወሱት ጠበቆቻቸው አቶ ኤፍሬም በሚሊን የማዳራሽ ስለተከናወነው ዝግጅት እንጂ በየመንገዱ ስለሆነው ነገር ሊጠየቅ አይገባምም ብለዋል በሚሊን ማዳራሽ የነበረው ዝግጅትና በመንገድ ላይ ተፈጠረ የተባለው ሁከትም ግንኙነት እንደሌላቸው አስረድተዋል የሚሊኔ አዳራሽ የአሸንዳ በዓል ዝግጅት በአዲስ አበባ አስተዳደር ፍቃድ ተሰጥቶት እንደተዘጋጀ የገለጹት ጠበቆቹ ዝግጅቱ በሰላም እንደተጠናቀቀም ለሚመለከታቸው የመንግስት ቢሮዎች በወቅቱ ሪፖርት እንደተደረገና ተቀባይነትም እንዳገኘ ለፍርድ ቤቱ ተናግረዋል ተጠርጣሪው አቶ ኤፍሬም ኤርሚያስም በሚሊኒየም አዳራሽ ዝግጅት የተሰበከው ሁሉ ስለ ሰላም ነው ዝግጅቱ ሐሙስ እለት በሰላም ተጠናቆ አርብ በቤቴ ነው ያልኩት የታሰርኩት ቅዳሜ ዕለት ነውም ብለዋል ምንም አይነት ችግር ፈጥሬ አላውቅም በማለትም ለፍርድ ቤት አስረድተዋል ጠበቆቻቸው ተጠርጣሪው ኤፍሬም በ ሰዓት ውስጥ ፍርድ ቤት እንዳልቀረቡና ቤታቸውም እንደታሸገባቸው ለችሎት ገልጸዋል። ፖሊስም በበኩሉ ተጠርጣሪውን ሰኞ ዕለት በ ሰዓት ውስጥ ወደ ፍርድ ቤት እንዳቀረባቸውም አስታውቋል ቤታቸው የታሸገው ምርመራው ባለመጠናቀቁ እንደሆነ አስረድቷል የተጠርጣሪው ቃል ገና እንዳልተቀበለ ያመለከተው ፖሊስ ተጠርጣሪው ከእስር ቢለቀቅ ምርመራውን ሊያሰናክሉ ስለሚችሉ ተፈጠረ በተባለው ሁከትና በጥብጥ ምክንያት በንብረት ላይ የደረሰ ጉዳት ካለ ለማጣራት የሰውና የሰነድ ማስረጃ ለማደራጀት እንዲሁም ወንጀሉ በሀገር ላይ እረብ ድርሻ ለመፍጠር የተደረገ በመሆኑ ተጨማሪ ምርመራ ለማድረግ የ14 ቀናት የምርመራ ጊዜ እንዲሰጠው ፍርድ ቤቱ ጠይቋል የተጠርጣሪ ጠበቆች በበኩላቸው አቶ ኤፍሬም የተከሰሱበት ጉዳይ ዋስትና ያስከለክልም በማለትም ተከራክረዋል ተጠርጣሪ ቋሚ ስራና አድራሻ ስላላቸው የቤተሰብ አስተዳዳሪም ስለሆኑም ትልቅ የሙዚቃ ትርኢት ያዘጋጁና ከዚህ ቀደም ከነበራቸው ዝንባሌ አኳያ በተፈለጉ ጊዜ መቅረብ ስለሚችሉ እንዲሁም ተጠርጣሪው በዋስ ቢወጡ ምንም አይነት መረጃ ሊሰውሩ እንደሚችሉና ፖሊስ ምንም አይነት መረጃ እንደሚፈልግ በዝርዝር ስላ ቀረበ የደንበኞቹ የዋስትና መብት ይከበር በማለት ፍርድ ቤቱን ጠይቀዋል ፍርድ ቤቱም ግራ ካዳመጠ በኋላ ለፖሊስ ሰባት ተጨማሪ ቀናት በመስጠት ለነሐሴ 30 ቀን 2015 ቀጠሮ ሰጥቷል አቶ ኤፍሬም ኤርሚያስ ባለፈው ቅዳሜ በፖሊስ ከተያዙበት ካለፈው ነሐስ 22 2015 ጀምሮ በአዲስ አበባ ፖሊስ ኮሚሽን በእስር ላይ ይገኛሉ ዘገባው የአሜሪካ ድምጽ ነው ወደ ሌላኛው መረጃችን ስናልፍ ባለስልጣኑ ሐሰተኛ የትምህርት ማስረጃዎችን የማጣራት ስራ እያከናወነ መሆኑን ገለጸ ሐሰተኛ የትምህርት ማስረጃዎችን የማ የማጣራትና የማረጋገጥ ስራ እያከናወነ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። በተቋሙ የዲጂታል ትምህርት መረጃ አስተዳደር አገልግሎት መሪ ስራ አስፈጻሚ ደሳለው ታፈሰ እንዳሉት ሀሰተኛ የትምህርት ማስረጃዎችም ለተለያዩ አገልግሎቶች የመጠቀም ድርጊት እየተበራከተ መጥቷል ይህን ተከትሎም ባለስልጣኑ የትምህርት ማስረጃዎችን ከሚመለከታቸው አካላት ጋር የማረጋገጥና የማጠራት ስራ እያከናወነ እንደሚገኝም አንስተዋል ለዚህም መንግስትና መንግስታዊ ያልሆኑ ተቋማት እንዲሁም ለሰዎች ማስረጃዎችን ለማረጋጋት እንደሚመጡም አንስተዋል በተጠናቀቀው በጀት አመትም ባለስልጣኑ ከ91 ተቋማት የመጡ ከ 4413 የትምህርት ማስረጃዎች ማጣራቱን ተናግረዋል ከተጣሩት ውስጥም ስምንት በመቶ የሚሆኑት ውጤት መቀየር ያልተማሩበትን የትምህርት ማስረጃ መያዝ ና ሌሎች ሀሰተኛ መረጃዎች መገኘታቸውን አመላክተዋል ይህንን ተከትሎም ሀሰተኛ ሰነዶች ማምከንና ከስራ ማገድ ጀምሮ የተለያዩ አስተዳደራዊ እርምጃዎች መውሰዳቸውን አቶ ደሳለው ለፋና ብሮድካስቲንግ ገልጸዋል በቀጣይም ችግሮችን ለመከላከል ትክክለኛ መረጃዎች የሚቀመጡበት ከከፍተኛ የትምህርት ተቋማትና ሌሎች ድርጅቶች ጋር የተሳሰረ የቀጥታ ኦንላይን መተግበሪያም እየለማ መሆኑን አስረድተዋል ተቋማት ሰራተኞቹን ሲቀጥሩ የደረጃ እድገት ሲሰጡ እና ሌሎች ጉዳዮች የትምህርት ማስረጃዎች ማጣራት እንዳለባቸውም አሳስበዋል